فانا زدنا تشنقت الوال باتو تمسكن ترونا همرار سجنت بالتقوامو يتغنبو يا ريفورمنا يا تلوكو سراوچ اندمياسقطلو اديس يتشوموت يا بهراوي مرجانا دنت اغلكلو دايركتور جنرال امباسادر ريدوان حسين قالصو يا افري مكتل تقلاي منسترنا يا بهراوي مرجانا دنت اغلكلو يقدمو دايركتور جنرال አቶ ተመስገን ጥሩና አዲስ ከተሾሙት ያገልግሎቱ መስሪያ ቤቱ ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን ጋር ስራ ርክክብ አድርገዋል። በመርሃ ግብሩ ላይም ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩን ጨምሮ የብሔራዊ መረጃና ደህንነት አገልግሎት ስትራቴጂክ አመራሮች ስለ ተቋሙ ስራ ሁኔታዎች ገለጻ አድርገዋል። በመርሃ ግብሩ ላይ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩና እንደገለጹት ስትራቴጂክ አመራሩ ሀገር በደህንነት አጣብቂኝ ውስጥ በገባችበት ወቅት ወደ ሀገራዊ መረጃና ደህንነት አገልግሎት ቢቀላቀልም ፈተናዎችን አልፎ በርካታ ስኬቶችን አስመዝግቧል። በተለይ በተቋሙ ያመራር አንድነትን በመገንባት በትጋት የሚያገለግልና ለሀገር የሚተርፍ ጠንካራ አመራር መፍጠር ስለመቻሉም ተክሰዋል። ያገልግሎት መስሪያ ቤቱ የተልእኮ ውጤታማነትን ለማሳደግና ተደራሽነትን ለማስፋት የተቋቋመበትን አዋጅ በመከለስ ተጨማሪ ተልእኮዎችን በማከል አመርቂ የስምሪት ስራዎች ተሰርተዋል ነው ያሉት። ተቋሙን በሰው ኃይል ለማጠናከር በተከናወኑ ተግባራት አዳዲስ ሰራተኞች ተቋሙን እንዲቀላቀሉ ከማድረግ ባለፈ የተማረና የሰለጠነ የሰው ኃይል ለመፍጠር በትኩረት እየተሰራ መሆኑን አብራርተዋል። የብሔራዊ መረጃና ደህንነት አገልግሎት ቀደም ሲል ራሱን ከህዝብ እየታሻሽጎ የቆየ ተቋም እንደነበረ ያስታውሱት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነ ወደ ህዝብ ለመቅረብ በተከናወኑ ስራዎችም ባሆነ ወቅት ለተቋሙ በጎ አመለካከት መፍጠር ስለመቻሉም ገልጸዋል። እንደ ሀገር ለትውልድ የሚሻገር ተቋም ለመገንባት በተያዘው አቅጣጫ በብሔራዊ መረጃና ደህንነት አገልግሎት ውስጥ የተገነባ ስርዓት በመኖሩ ይህን የተፈጠረውን ምቹ ሁኔታ በሞራል ማስቀጠል ይገባል ብለዋል። የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጀነራል አቶ ሲሳይ ቶላ እንደገለጹት ባለፉት 3 አመታት ከፍተኛ የመፈጸም አቅም መፈጠሩን ተጽዕኖ ማሳደር የቻለ የተልእኮ ስምሪት መከናወኑን በህዝቡ ዘንድም የነበረውን መጥፎ አመለካከት የቀየረ የገጽታ ግንባታ ስለመከናወኑ አብራርተዋል። ለዚህ ተቋማዊ ስኬት አመራሩ አንድነትና ጥንካሬ እንዲኖረው መደረጉ እንዲሁም በተልእኮ ስራ ላይ የተፈጠረው ግልጽነት ከፍተኛ አስተዋጽኦ ማበርከቱ ተናግሯል። ያገልግሎቱ ምክትል ዳይሬክተር ጀነራል አቶ ታዘር ገብረ እግዚአብሔር በበኩላቸው ተቋሙ ከቀጠናው ተለዋዋጭ ሁኔታ አንጻር የማድረግ አቅሙን አያጎለበተ ቴክኖሎጂ እንዲታጠቅ ማድረግ ስለመቻሉም ተናግረዋል። በሶሃይልና በተልኮ ስምሪት በማጣናከርም በተሰሩ ስራዎች በፖሊሲ ደረጃ የሚፈጠረውን ተጽዕኖ ለማሳደግም ስለመቻሉ ነው የተናገሩት። አዲሱ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን በበኩላቸው ቀደም ሲል በነበራቸው የስራ ኃላፊነትም ሆነ ከቅርብ አመታት ወዲህ በለውጥ አመራሩ በተፈጠሩ ምቹ ሁኔታዎች ተቋሙን ቀረብ ብለው ለማወቅ መቻላቸውን ገልጸው አሁን ደግሞ በኃላፊነት ወደ ተቋሙ በመምጣታቸው ደስተኛ መሆናቸውን ገልጸዋል። በተቋሙ የተጀመሩትን ስኬታማ ስራዎች ለማስቀጠል የተፈጠረውን ለሀገር የማገልገልና በአንድነት ተቋማዊ ተልእኮን የማስፈጸም ባህል ለማጠናከር የበኩላቸውን ጥረት እንደሚያደርጉም ገልጸዋል። ተቋሙ ከተሰጠው ተልእኮ ከሚሰራቸው ዘርፈ ብዙ ስራዎች በመነሳት ከህዝብ ጋር ተቀራርቦ በመስራት አጋዥነቱን ማጠናከርም ይገባል ብለዋል።